ከሐዋሳ አዋሳ ከሚባል ሀገር የእግዚአብሔርን ነገር ፍለጋ የመጣችሁ ቤተሰቦች አላችሁ? እጃችሁን ታሳዩኝ? እጃችሁን አብለብልቡልኝ። ቤተሰብ ቤተሰብ ቤተሰብ፣ እናት ልጅ እንደዚህ የታላችሁ የታላችሁ? እስቲ እጃችሁን አሳዩ። ኖ መቤቴ። አቤት። ጌታ በቤተሰብ መንገድ ቢናገረኝም ከኋላሽ ግን ቤተሰብ አላይ። ፈረካክሶ እውነት ነው፣ ፈረካክሶ እውነት ነው። ቤተሰብ ለሁለት ለይቶ ለጎራ ለይቶ ምንድን ነው እ ልጄ መንገድ ላይ ወጥቷል። ከዩኒቨርሲቲ ወጥቶ የት ሄደ አላውቅም፣ የት እንዳለ። ይሄ መልእክት ከጌታ ነው። አሜን አሜን። መቤቴ ልጅሽ በ50 ብር ነው የተደገመበት። እውነት ነው። ልጅሽ ጥሩ ነጥብ የነበረው ልጅ ነበር። እውነት ነው። ልጅሽ ቤተሰብ ከቤተሰቡ በተለየ እናቱን ለመለወጥ የማይገባው የማይወጣው የማይወርድበት ጉዳይ አልነበረም። ያንቺና የልጅሽ ፍቅር የተለየ ነበር። ልጅሽ ዱርዬ ያልሆነ ልጅ፣ ጨዋ የሆነ ልጅ፣ ልጅሽ መልካም የሆነ የሚገርም ነው። ምን ሆኖ አውሬ ገባ ቤትሽ? እውነት ነው። ለአንድ ቀን እንኳን ውጫዊ ነገርን የማያውቅ ልጅ ነበር። እውነት ነው። በድንገት ከእጅሽ ጠፋ። ደግሞ ለእግዚአብሔር ምን ትይዋለሽ? አባትም እናትም ሆኜ ያሳደግኩት ትይዋለሽ። እውነት ነው። አላውቅም ያንቺ ባለቤት ወይ የወለድሽለት የት እንዳለ አላውቅም። ይሄ ልጅ ላይ ግን የማየው ያንቺ አባትነት ያንቺ እናትነት ብቻ። ለመሆኑ የእሱ አባት የት ነው ያለው? አባቱ ነገሬ ጋር ተለያይቶ በፍርድ ቤት ሚስት አግብቷል። አምልኮሽ ልምጣ እኔ በተራ ከአባቱ ጋር ተለያይተዋል። አዎ፣ አይፈልገውም። አንቺ ነሽ ያሳደግሽው፣ ዋጋ የከፈልሽበት። ንገረኝ እንጂ። አዎ። የምጠይቅሽ መልሽልኝ። ከዚህ በፊት ታውቂኛለሽ? ለአንድ ቀን አውርተሽኝ ታውቂያለሽ? ስልክ አናግረሽኝ ታውቂያለሽ? ነግረሽኝ ታውቂያለሽ? ስልክን ሁሉ ፈልጌያለሁ። የእግዚአብሔር ሰው ልታገኘው አልቻልሽም? ላገኝ አልቻልኩም። አሁን መልእክት እንድነግርሽ የመጣሽ ነው? አዎ። ነቢይ ፍለጋ። ቋጠሮዬን ይፈታል ብዬ ነው የመጣሁት። ነቢይ ፍለጋ። እውነት ነው። እግዚአብሔር የላከው ነቢይ ፍለጋ። አዎ። በይ እመቤቴ፣ በዚች 15 ቀን ውስጥ እጅሽ ይገባል። ተመለሰ ምርኮ፣ ተመለሰ ተመለሰ። የሰይጣን ከፍታው በኢየሱስ ወደቀ። እሺ፣ ልጅሽ ነው እነግርሻለሁ። የልጅሽን ታሪክ 3.8 አለው። እውነት ነው። የልጅሽ ነጥብ ይሄ እንደሆነ ታውቂያለሽ? መጀመሪያ ላይ ስንት? 12ኛ 10ኛ ክፍል ስንት እንዳመጣው? ስንት? 38 3.8 12 በእለተ 12 12 አላውቅም። 22 ታናሹ ልጅ አለች። 12 ዛሬ እንዲህ መሆን አትችም ነበረ የአዋጅ ባይገለበጥ። አልገባሽም? እግዚአብሔር እንዲህ አለኝ፣ ሰኞ ቀን አዋጅ ገለበጠልሽ። አሜን። ያለፈ ታሪክ ነው የምናገረው። የምታስታውሽ ከሆነ በደንብ ስሚ፣ ያለዛ ስትመሰክሪ እንዳትስጪ፣ ይመዘግቡልሻል። ስሚ፣ ሰኞ ቀን ልክ ሰኞ 6 ሰዓት ልብሽ አረፈ። ምን ይሆን? ማን ነው እጁ ላይ እስክሪብቶ ይዞ የሚታገል? ይጽፋል፣ ያወርዳል፣ ያወጣል። ይጽፋል፣ ያወጣል፣ ያወርዳል። ማን ነው? እኔ አገልጋይ ነኝ። ቤተ ክርስቲያን ውስጥ እንደዚህ አይነት ነገር አለ። ምንድን ነው? በቃ ለማባረር ይፈልጋሉ። ይጽፋሉ፣ ያወርዳሉ፣ ያወጣሉ። እመቤቴ። አቤት። በይ፣ በአንቺና በልጅሽ ጉዳይ ብቻ እናገራለሁ።
መንገዳችሁ ሰፊ ነው። አሜን። ራቅ ካለ ቦታ ዜና ትሰሚያለሽ። አሜን። አሁን አንቺ ውጭ እንደምትወጪ ስናገር ለሰው አይመስልም። ፓስፖርት ይዣለሁ። ዛሬ ይዣለሁ። ቦርሳዬ ውስጥ አለ። አለ? ይዘሽው ነይ። ተናግሮኛል። ይዤ ነው የመጣሁት። ይዘሽው ነይ። ቶሎ በይ። የእሷን ቦርሳ ቶሎ ስጡኝ። በጌታ በኢየሱስ ስም የውጭ ሀገር መንገድ ተከፍቶልሻል። አሜን። ለአገልግሎት ለአገልግሎት እግዚአብሔርን አመስግኝ። እልልታ ጭብጨባ ለኢየሱስ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር። ለሰይጣን ውድቀት፣ ለሰይጣን ሽንፈት መሰክራለሁ። ጌታ ይባረክ። እግዚአብሔር ትልቅ ነገር አድርጎልኛል። በዚህ ስፍራ የመጣሁት ከሐዋሳ ነው። ምግባር እባላለሁ። ከሐዋሳ መጥቻለሁ። በዛን ቀን የመጀመሪያ ቀን ነበር የመጣሁት። መስከረም 9 ቀን ነው የመጣሁት። በዚህ 2008 መጥቼ የተቀመጥኩት እዛ አካባቢ ነው። የልጄን ፎቶግራፍ እና የኔን ፎቶግራፍ ይዤ ነው የመጣሁት እና በዚህ ፎቶግራፍ ላይ እጄን ጭኜ የእግዚአብሔር ሰው ነቢይ ኤርምያስ እዚህ ጋር ወጥቶ ሲጸልይ እጸልይ ነበረ እና ልጄ ከጠፋ የተወሰነ ወራት ሆኖት ነበረ እና ይሄን ፎቶግራፍ ይዤ እየጸለይኩ ያለሁ የእግዚአብሔር ሰው ከሐዋሳ የመጣሽ ከደቡብ ከሐዋሳ የመጣሽ የቤተሰብ ጥያቄ አለብሽ እህት አለሽ ነይ ውጪ አለ። ከዛ በኋላ ካለሁበት ወጣሁ መጣሁ። እዚህ ጋር ሆኜ ያለሁ የእግዚአብሔር ሰው ይሄንን ያስኩትን ፎቶግራፍ አየ። ሳይሽ ቤተሰብ ያለው ሰው አትመስኝም፣ ቤተሰብሽን ሰይጣን በታትኖታል አለኝ። አዎ እውነት ነበረ። ባለቤቴ ያው የራሱን መንገድ መርጦ አዲስ አበባ መጥቶ ሌላ አግብቶ ነው የሚኖረው። 2001 ላይ ነው የተለያየ ነው። እመቤቴ። አቤት። ጌታ በቤተሰብ መንገድ ቢናገረኝም ከኋላሽ ግን ቤተሰብ ላይ ፈረካክሶ እውነት ነው ፈረካክሶ እውነት ነው ቤተሰብ ለሁለት ለይቶ ለጎራ ለይቶ ልጆቼ ሁለት ልጆች አሉኝ ከሱ ጋር ነበሩና ሁለቱ ልጆቼ በፍርድ ቤት ነው የተወሰነው ከሱ ጋር እንዲሆኑ። ከዛ ልጄ ዩኒቨርሲቲ ገብቶ ነበረ እና ዲላ ነበር የደረሰው። አንድ አመት ከስድስት ወር እንደተማረ ጨጓራውን ያመው ነበረ። ተስፋ ቆረጠ። በዛ ምክንያት ከዩኒቨርሲቲ አቋረጠና መጣ አዲስ አበባ። ሞታለሁ በዚህ ከቀጠልኩ ሲለኝ ከምትሞት ይቅር በቃ አልኩት። መጣ ሌላ ትምህርት እንዲማርና ራሱን እንዲረዳ አስገብተነው እያለ ከዛ ነው ወጥቶ የጠፋው። ስራ ትሰራለህ፣ ስራ ይገኛል፣ እንሂድና ሰርተህ ራስን ማሻሻል ትችላለህ ሲሉት ወደ አፋር ነበር ይዘውት ሄዱት። አያቅም ምንም ነገር እና ወደ አፋር ይዘውት ሄዱ። ወደዛ ሄዶ ጠፋ። አድራሻውን ማወቅ አልቻልኩም፣ ማግኘት አልቻልኩም። ፍለጋ ወጥቼ ነበረ። በዛ ሁኔታ ያለሁ ነው የእግዚአብሔር ሰው ይሄ ልጅ ከእጅሽ ወጥቷል አይደል? ጠፍቷል አይደል? አዎ ይሄ ስለጠፋብሽ ነው የመጣሽው፣ ታምኛለሽ? እኔ እዛ ጋ ሆኜ እየጸለይኩ ያለው በጉባኤ ፊት ቆሜ መሰክራለሁ፣ ጌታ ሆይ ያደረክልኝ ልጄን ብቻ በእጄ አሳልፈ ስጠኝ ይለው ነበረ። እንግዲህ እናቶች ታውቃላችሁ፣ የልጅ ነገር ከባድ ነው። እንኳን እናቶች አባታችሁም ይገባችኋል። እና በዚህ ሁኔታ ያለው ነው የእግዚአብሔር ሰው በ15 ቀን ውስጥ በእጅሽ ልጅሽ ይመጣና ይገባል አለኝ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሐምሌ ላይ ጠላት እሱን ሊገል ባለበት ቦታ ተስፋ አስቆርጦት ህይወቴን ላጠፋ ነበር አለኝ። ከመጣ በኋላ ሲያወራኝ ነው እና በዛን ጊዜ በቃ የተለያዩ ቅዱሳን እኔ ቸርች አገልጋይ ነኝ እና የተለያዩ ቅዱሳን ይናገሩኛል። ጥቁር ለብሰሽ ስታዝኝ ስታለቅሽ አየን ይላሉ። እኔም በቃ ሞት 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 ነው የሚለኝ። 15 ቀን ሙሉ ሌሊት አልተኛም፣ ቀን አላርፍም። በጣም እጮሃለሁ፣ ልጆችን እያስተማርኩ ሌሎችን እየተናጠቅኩ፣ የኔ ልጅ ግን በእጄ ላይ የለም። ከዚህ የተነሳ በጣም አለቅሳለሁ፣ በጣም በእግዚአብሔር ፊት እጮሃለሁኝና
በዛን ጊዜ ግን በሐምሌ 12 ምንድነው በ12 ተሰለኝ እግዚአብሔር ሰው ማስተዋስ አልቻልኩ። አሁን ሐምሌ 12 መሆኑን ቀኑን አላስተውስኩ። እና አንድ እግዚአብሔር ሰው ወጣት ልጅ ነው ወደዛ አብረውኝ ወደሚጸልዩ ቤት መጣና የራስሽ ሆነ ወጣት ልጅ ይሄዋ ያለው ያስከረን ሳጥን ነው በፊት ለፊት የማየው ጣላት ሊገለው መጥቷል እግዚአብሔር ግን ጣልቃ ገባው ይልሻል አለኝ። ክብር ለኢየሱስ ይሁን። ያ 12 እሱን ሰይጣን ሊገል የተማማለበትና የወጣበት ቀን ነበር። እኔ እዚህ ጋር የእግዚአብሔር ሰው 12 ሲለኝ አላስተውስኩትም። ሄጄ ካላንደር ሳይ ነው ያወቅኩት። ለእግዚአብሔር ሰው ራሱ ምላሽ መስጠት አልቻልኩም በሰዓቱ። ከዛ በኋላ መጥቶ ስጠይቀው በትክክል በዛ ወር ላይ በቃ ለሞት ራሴን ላጠፋ ተስፋ ቆርጬ ነበረበት ጊዜ ነው አለኝ። በቃ 12 በእለተ 12 12 አላቅም 22 ታናሹ ልጅ አለች 12 ዛሬ እንዲህ መሆን አትችም ነበር ያ አዋጅ ባይገለበጥ። አሜን። አልገባሽ? እግዚአብሔር እንዲህ አለኝ ሰኞ ቀን አዋጅ ገለበጠልሽ። አሜን። ያለፈ ታሪክ ነው የምናገረው። ምታስተውሽ ከሆነ በደንብ ስሚ። ያለዛ ስትመስክሪ እንዳትስጪ ይመዘግቡልሻል። ስሚ ሰኞ ቀን ልክ ሰኞ 6 ሰዓት ልብሽ አረፈ። ምን ይሁን እና ይሄ 15 ቀን የተነገረኝ ሰዓት ላይ በቃ እግዚአብሔር ያደርጋል ብዬ ጸሎትም አልጸለይኩም ጾም ጸሎት እንደበፊቱም አልጸልይም ጌታ ሆይ ስለምታመጣው አመሰግናለሁ ብቻ ነበር የምለውና መልክቱ ከተነገረ በኋላ ከዛ ካለበት ካፋር ክልል በጣም ጫካ ውስጥ ነው አለ። እና የሚሰራው ስራ በጣም ተራ ነገር ነው። እና ከዛ ወጣሁኝ አለ። በአይሱዚ ከሰል በሚጭን አይሱዚ ጀርባ ተንጠልጥየን የወጣሁት እንዴት እንደወጣው አላቅም አለ። እዚህ ጋር የእግዚአብሔር ቃል ስለወጣ እዛ ጋር እሱን አወጣ ጌታ። ክብር ለኢየሱስ ይሁን። ሃሌሉያ። ደወለ ወደኔ። ልክ ወደኔ ደወለና ማሚዬ ብር ላክልኝ ብቻ እመጣለሁ ሲለኝ ማመን አቃተኝ። በቃ አለቅሳለሁ፣ ስልኩን ማናገር አቃተኝ። ከዛ በኋላ የት ነው ያለው? ናዝሬት ነኝ። ብር ላኩለት መጣ። ልጄን በጀ አቀፍኩ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ልጄን እግዚአብሔር ጤናማ ልጅ፣ ጤናማ አእምሮ ያለው፣ ጤናማ ሰውነት ያለው፣ ጤናማ አካል ያለው። በጣም ብዙ ነገር ነው ታቃላችሁ። ልጆች ከጠፉ ከቤት ከወጡ ብዙ ነገር ያገኛቸዋል። ግን ጤናማ አእምሮ ያለው፣ ጤናማ አስተሳሰብ ያለው፣ መማር የሚችል ዛሬም እውቀት ያለው በጣም ታፍ ልጅ ነው። በጣም እግዚአብሔር ሲፈጥረው የሰጠው አእምሮ በጣም ጎበዝ ልጅ ነው። ሲማር ከአንድ እስከ 3 እንደውም 2 እና 3 እንጂ አንደኛና ሁለተኛ እንጂ ሶስተኛ እንኳን ወጥቶ ያውቅ እና 3.8 ነው 10ኛ ክፍል ያመጣው። እንደገና ደግሞ 12ኛ ክፍልም እንደዚህ ደና ነጥብ አምጥቶ ያለፈ ልጅ ነው። ግን ጣላት ጣልቃ ገብቶ ነው ይሄንን ያደረገውና በኋላ የእግዚአብሔር ሰው ይሄንን የተናገረውን ነገር ነገርኩት። ከመጣ በኋላ በጀ ከገባ በኋላ እንሂድን መስከር ስለው ያው ወጣቶች ታቃላችሁ ይከብዳቸዋል። እንዲህ አይነት ነገር አልሄድም እኔ በራሴ በግሌ ሄጄ የእግዚአብሔር ሰው ይጸልይልኛል አንቺ ግን ሂጂ አለኝ። ያው እስካሁን ድረስ በተለያየ ሁኔታዎች ነው የቆየው ሳልመጣ። ሌላ የእግዚአብሔር ሰው የተናገረኝ ነገር ነበረ። አንድ ሰው አያለሁ እስክብርቶም ብድግ ቁጭ የሚያደርግ ሰው አያለሁ ካንቺ ጀርባ ላይ በቸርች ዙሪያ ነው እና የቸርች መሪ ነው አልኩት። ከዛ ያለፈው ነገር አልናገረው። ማን ነው እጁ ላይ እስክብርቶ ይዞ የሚታገል? ይጽፋል፣ ያወርዳል፣ ያወጣል። ይጽፋል፣ ያወጣል፣ ያወርዳል። ማን ነው? እኔ አገልጋይ ነኝ። ቤተክርስቲያን ውስጥ እንደዛ አይነት ነገር አለ። ምንድነው? በቃ ለማባረር ይፈልጋሉ። ይጽፋሉ፣ ያወርዳሉ፣ ያወጣሉ። መቤቴ አቤት። በይ ባንቺና በልጅሽ ጉዳይ ብቻ እናገራለሁ። መንገዳችሁ ሰፊ ነው። ልክ እኔ መስከረም
12 ነው 13 ሄድኩኝ አስፈቅጄ ነው የመጣሁት ከቸርች አገልጋይ ነኝ ከዛ ጥቅምት 21 ላይ በጣም የሚያሳዝን ደብዳቤ በጄ ገባ ደብዳቤውን በጄ ይዤዋለሁ እና በጣም ልቤ የሚሰብር አንዳንዴ እግዚአብሔር የሆነ ምልክት ሲሰጠን ሲናገረን ዝም እንላለን አንጸልይበትም እንተዋዋለን እግዚአብሔር የሚያሳየን ነገር እንድንጸልይና በዛ ነገር መካከል እግዚአብሔር ጣልቃ እንዲገባ እግዚአብሔርን እንድንጠራ ነው እኛ ግን ነገሮችን ቸል እንላለንና ይሄ ደብዳቤ ደረሰኝ ከደረሰኝም በኋላ ያው እኔ አገልግሎቴን ያገለገልኩ ነው ክብር ለጌታ ይሁን እግዚአብሔር መልካም ነገር አድርጎልኛል ሌላ ሁለት ነገር በአገልግሎቴ ዙሪያና በግል ህይወቴ ዙሪያ የተናገረኝ ነገር አለ በእግዚአብሔር ሰው ሁለቱንም ነገር እየጠበቅኩ ነው ያለሁት እግዚአብሔር እንደሚያደርግ አምናለሁ እናቶች በጣም ልናገር የምፈልገው በዚህ ቦታ ላይ ልጆቻችሁ በተለያየ ኢየሱስ ሲያዙ በተለያየ ነገር ውስጥ ሲገቡ የተለያየ አቅጣጫ ሲይዙ ተስፋ አትቁረጡ የእግዚአብሔር ቃል እንዲህ ነው የሚለው በወደደን በርሱ ካሸናፊዎች እንበልጣለን ይላል ክብር ለጌታ ይሁን ስለዚህ ማሸነፍ የሚችለው ጌታ በእኛ ውስጥ ስላለ ልጆቻችንን በጸሎት መናጠቅ እንችላለን ልጆቻችንን ከሰይጣን አፍ ከሚበላው ዘንዶ አፍ ትውልዱን ማዳን እንችላለን ስለዚህ በእግዚአብሔር ፊት ልንጸልይላቸው ልንተጋላቸው በእግዚአብሔር ፊት ልናስቀምጣቸው ይገባል ይልቁን ደግሞ እግዚአብሔርን የምናገለግል ሰዎች እኛ እዚህ ጋር ስናገለግል የሰይጣን መንግስት ስናፈርስ እዛ ጋር የኛ ልጆች ጠላት እኛን የተበቀለ መስሎት ሊበቀል ይፈልጋል ስለዚህ በጣም በእግዚአብሔር ፊት ትውልዱን ልናድን እግዚአብሔር በእጃችን ላይ መዳኒት አድርጓል እግዚአብሔር ሊረዳን ይችላል እግዚአብሔርን እንታመን ምንም ሁኔታ ውስጥ ቢሆኑ እግዚአብሔር ልጆቻችንን ይናጠቃል ያድናቸዋል ክብር ለጌታ ይሁን ለዚህ ጌታ ክብርን ስጡ ሃሌሉያ ሰው እግዚአብሔር ይባርከው ዘመኑን እግዚአብሔር ይባርክ ህይወቱን እግዚአብሔር ይባርክ አገልግሎቱን እግዚአብሔር ይባርክ ብዙ መሰል መልእክቶች አሉ እግዚአብሔር ያልተናገረውን ተናገረ የሚሉ እንደ ሙሴ ዘመን ብዙ መሰሎችን የሚውጥ በትር በዚህ እግዚአብሔር አስቀምጧል ጌታ ይባረክ እኔ እንደዚህ ላለው በድፍረት ስለዚህ እግዚአብሔር እንደተናገረ እንደዚሁ ያደርጋል በጸሎት ላይ የሚተላለፉ ካፎ የሚወጡ ቃሎች ራሱ የሚሆኑ ናቸው ብዙ መርገም ብዙ ቀንበር ተሰብሮልኛል ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ አሸናፊ ጌታ ነው ክብር ለኢየሱስ ይሁን ሃሌሉያ